ሰላም ጤና ይስጥልኝ እንዴት ናችሁ እንደምን ሰነበታችሁ ዛሬ ደግሞ እንደዚህ እንደምታዩት በጣም የሚያምር ቆንጆ የምስር አልጫ ጥብስ አድርገን ቆንጆ አድርገን የምስር አልጫ ነው ወይስ አይደለም የሚያስብል በጣም የሚያምር ቆንጆ የሚጣፍጥ ምስር እንሰራለን። በቅድሚያ ግን ወደዚህ ቻናል ስትመጡ አዲስ ሆናችሁ ካላችሁ የቀለም ቲዩብን ሰብስክራይብ ያደረጋችሁ የቻናላችን ቤተሰብ ሁኑ። ከዚህ በፊት ደግሞ አብራችሁኝ የነበራችሁትን ከልብ አመሰግናለሁ። አሁንም አብሮነታችሁ ይቀጥል። ላይክ፣ ሼር፣ ኮሜንት ያደርጋችሁ የምታበረታቱኝንም እንዲሁ በጣም አመሰግናለሁ። እዚህ ጋር የምስር አልጫችንን ወይም ደግሞ የምስር ጥብሳችንን ለመስራት የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ኮረሪማ፣ ጨው፣ ሽንኩርት የተከተፈ፣ ቲማቲም እንዲሁም ደግሞ መጥበሻ አዘጋጅተናል ማለት ነው። ምስሩም አለ። ስለዚህ እንደዚህ የጋለ መጥበሻ ላይ ሽንኩርት እንጨምርና ሽንኩርታችንን እናቁላላለን ማለት ነው። እንደዚህ ሽንኩርታችን ትንሽ ከተቁላላልን በኋላ ዘይታችንን እንጨምራለን። እዚህ ጋር የነጭ ሽንኩርት ፓውደር ጨምሬያለሁኝ። እንዲሁም መጀመሪያ የዝንጅብል ፓውደር ነው ጨምሬበት የነበረው። እዚህ ጋር ደግሞ የነጭ ቅመም ለአልጫ የምንጠቀመውን ቅመም ማለት ነው፣ እሱን ጨምሬያለሁኝ። እዚህ ጋር ደግሞ ያው ቪዲዮውን ስላፈጠንኩት ነው እንጂ ትንሽ ከተቁላላ በኋላ ነው የጨመርኩት። ቲማቲሜን እንደዚህ ፈጭቼ ያዘጋጀሁትን ቲማቲም እኔ የተጠቀምኩት 2 የሚሆን ቲማቲም ነው። ተለቅ ተለቅ ያለ የበሰለ 2 ቲማቲም ጨምሬበታለሁ ፈጭቼ። አሁን ቲማቲማችንና ሽንኩርታችን በደንብ ትንክትክ ብሎ ከተቁላላልን በኋላ እንደዚህ በደንብ እናማሰላለን። እስካሁን እርድ አልጨመርንምና እርድ እንጨምራለን። እዚህ ጋር እንደምታዩት እርድ ጨምሬያለሁ። ያው እርድ እንደምትፈልጉት እንደ መጠናችሁ መጨመር ትችላላችሁ። እኔ እንደዚህ ይሆነኛል የምለውን ጨምሬያለሁ። በጣም ነው የሚያምረው ከለሩ ከቲማቲሙ ጋር ሲሆን የእርዱ ከለር እንግዲህ እንዳያችሁት ነው፣ በጣም ያምራል፣ ቆንጆ ነው። ስለዚህ እርድ ደግሞ ብዙ የጤና ጥቅሞችም አሉት። ስለዚህ እንደዚህ በአልጫ ደግሞ ወጣችንን ያሳምርልናል ማለት ነውና እንደዚህ እርዱንም ከጨመርኩት በኋላ የተወሰነ እናቁላላውና የሚቀረን ምስራችንን ጨምረን እሽት አድርገን ወጣችንን መስራት ነው ማለት ነው። ምስራችን በደንብ መታጠብ አለበት። ይሄ ነጩ ነገር እስከሚወጣ ድረስ በደንብ የውሃ እንትን እስከሚወጣው ድረስ ማለት ነው፣ ንጹህ ውሃ እስከምናይ ድረስ በደንብ ምስራችንን እጥብ ካደረግን በኋላ እንደዚህ እንደምታዩት ምስሬን ጨምሬ በደንብ አቁላላዋለሁ። እንትን አለውም አልከድነውም። በደንብ ምስሩ ፍርስ እንዳይልብኝ እንደዚህ በእንትኑ ውሃ ሳልጨምር በዘይቱና በቲማቲሙ ውሃ ብቻ እንደዚህ በደንብ አድርጌ አቁላላዋለሁ ማለት ነው። ከዘይቱ ጋር ጥብስ እናደርገዋለን። ያው ጥብስ ምስር ነው የምንሰራውና የምስር ጥብስ ነው የምንሰራው። በጣም ቆንጆ አድርገን እንደዚህ ጥብስ እንዲልል እናደርጋለን። በጣም ልዩ ጣዕም ነው የሚያመጣው። እናንተም ሰርታችሁ እንድትሞክሩት ነው የምጋብዛችሁና ምስር እንደዚህ ውሃ ሙጅር አድርገን ከምንሰራው የምስር አልጫ ይሄኛው ይለያል እና የሆነ ጣዕም አለው፣ በጣም ለየት ያለ ጣዕም አለውና እንደዚህ በእኔ በሰራሁት መንገድ አድርጋችሁ ሰርታችሁ ብትሞክሩት ትወዱታላችሁ ብዬ አስባለሁና ምስርን እንዲህ በቀይ ከመስራት ባሻገር ደግሞ እንደዚህ ባልጫ ለዛውም እንደዚህ ጥብስ አድርገን ስንሞክረው በጣም ልዩ ጣዕም አለው፣ ቆንጆ ነው። ስለዚህ ቆንጆ የጾም አማራጭ ነው የሚሆንልን። እናንተም እንደዚህ ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ። እዩት፣ ደረቁን ነው እያሻሁት ያለሁትና ያው ድስታችን ማይዝ ከሆነ ማለት ነው ይሄኛው የኔ ስለማይዝ ነው መጥበሻው። እናንተም ያው ሚዝ ከሆነ ድስቱ ትንሽ ጠብ እያረጋችሁ ማሸት ትችላላችሁ። ያው በደረቁ ሲሆን ደግሞ እንዳይቃጠልብን ማለት ነው። እና አሁን እንደዚህ እንደምታዩት ቆንጆ ሆኖ እየተንተከተከ እየበሰለልን ያለው ምስራችን ጥብስ ብሎ ቆንጆ ሆኖ እየበሰለን ያለው በጣም ቆንጆ ጣዕም ነው የሚያመጣው። እና እንደዚህ ምስርን ጥብስ አድርጋችሁ ሞክሩት። እና እኔ እንደዚህ በደንብ ከጠበስኩት በኋላ የሚቀረኝ አሁን እንግዲህ እየበሰለልኝ ስለሆነ እንከልሰዋለን። የተወሰነ ውሃ አድርገን መከለስ ስላችሁ ደግሞ ብዙ ውሃ አይደለም የምንጨምርበት፣ በጣም ትንሽ ውሃ ነው የምናደርገው። እዚህ ጋር ጨውን የጨመርኩት
ከለሩ ራሱ እዩት እንዴት እንደሚያምር በጣም ነው የሚያምረው ከለሩ። እና እንደዚህ ቆንጆ ሆኖ ከተጠበሰልን በኋላ የሆነ መብሰሉን ካያችሁ በኋላ በፈላ ውሃ ነው የምንከልሰው። ትንሽዬ የፈላ ውሃ ከልስበታለሁ ትንሽ ማለት ነው። መከለስላችሁ በጣም አንተን አንለውም እና ትንሽ ውሃ ነው ጠብ የምናደርግበት። የፈላ ውሃ ፍልተን ጠብ እናደርግበታለን ማለት ነው። ያው እንትን እንዲላችሁ ይሁን የጨመርኩትን ውሃ ያያችሁት በጣም ትንሽ ውሃ ነው የጨመርኩትና ጥብስ ስለሆነ የምንሰራው ወጥ አይደለም ጥብስ ወጥ ነው የምንሰራው ማለት ነው። ይሄ ወጥ ቅጥን ያለውን ሳይሆን ጥብስ ያለውን ምስር ስለሆነ መስራት የምንፈልገው ውሃ እናበዛበት ማለት ነው። እኔ እንደዚህ ባያችሁት መልኩ በጣም ትንሽ ውሃ ነው ያደረኩትና እንደዚህ ቆንጆ አድርገን ያው እናንተ እንደ ምስራችሁ መጠን እኔ አነስ ያለ ምስር ስለሆነ የጨመርኩት ትንሽ ያው ሲንተከተክም የበለጠ እንትን እንዳይልብኝ ብዬ የተወሰነ ውሃ ጨምሬበታለሁ እንዳያችሁት። ግን እንዲሳማስለው እጄ ላይ እንደምታዩት እንትን አላለም አልቀጠነ ማለት ነው። ስለዚህ አሁን ይሄንን ክድን እናደርገውና እናበስላለን ማለት ነው። አሁን ከዚህ በኋላ የሚቀሩን ቅመማ ቅመሞች ምንም ቅመማ አልቀረንም። ቅመማ ቅመሞችን ጨምሬ ጨርሻለሁ። ግን ነጭ ሽንኩርት ፍሬሽ ነጭ ሽንኩርት እኔ መጨረሻ ላይ ከበሰለ በኋላ መጨመር ነው ፈልገውና ጣዕሙን የበለጠ ያሳምርልናልና ነጭ ሽንኩርት ፍሬሹን ከትፌ ጨምርበታለሁ። ቃሪያ እናደርጋለን። ጨዋችን መስተካከሉን አይተን ወጣችን እናወጣለን ማለት ነው። ጥብስ ያለ ቆንጆ የምስር ጥብሳችንን እየሰራን ነው ማለት ነው። አሁን እንደዚህ እንደምታዩት ቆንጆ ተንተክትኮ በስሎ ጥብስ ያለ ቆንጆ ምስር ወጥ እያገኘን ያለ ነው። እንደምታዩት ከለሩ ራሱ ብሉኝ የሚል ነውና በጣም ቆንጆ ነው። በዚህ መልክ ሰርታችሁ እንድትሞክሩት ጋብዛችኋለሁ። በጣም ቆንጆ ነው። ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረግ አትርሱ። ያው አዲስም ከሆናችሁ የደወል ምልክቷን የተጫናችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ ሁኑ። የተለያዩ ምግቦችን እንሰራለን ከኔ ጋር ተወዱታላችሁ ብዬ አስባለሁ። ስለዚህ አሁን እንደምታዩት በጣም ጥብስ ብሎ ቆንጆ ሆኖ እሳቴንም ቀንሼ ተመልሻለሁ። አሁን እንደነገርኳችሁ ነጭ ሽንኩርታችንን እንጨምራለን፣ ቃሪያችንን እናደርጋለን። ከዛ ወጣችን ደርሷል ማለት ነው። ወደ ገበታ እናቀርበዋለን። እንደዚህ እንደምታዩት በጣም ጥብስ ብሎ ቆንጆ ሆኖ በስሎልናል። ያው መሀል ላይ ቆንጆ የተፈጨ የጦስኝና የሮዝመሪ ቅመም አድርጌበታለሁ። እሱን አላያችሁትም ስጨምረው። እዚህ ጋር ደግሞ እንደምታዩት ፍሬሽ ነጭ ሽንኩርት ጨምሬያለሁ። ጦስኝ ለአልጫ በጣም ቆንጆ ነው፣ ጣዕም ያሳምርልናል። ሮዝመሪውም እንደዚሁ። ስለዚህ እሱን እንድጨምሩበት ጋብዛችኋለሁ። በጣም ቆንጆ ነው። እሱ ካላችሁ ብትጨምሩበት የተለየ ቆንጆ ጣዕም ይሰጥልናል ማለት ነው። እና እኔ እንደዚህ የምስር ጥብሴን እንደዚህ በዚህ መልኩ ሰርቼ ጨርሻለሁ። አሁን ወደ ገበታ አቅርቤው ደግሞ ምን እንደሚመስል እናያለን። እና የእርዱና የቲማቲሙ እንትን ከለር አብሮ ሲቀላቀል የሚያመጣውን ከለር በጣም ነው የምወደውና እንደዚህ እንደምታዩት ቆንጆ አድርጎ ከለሩን አሳምሮልናል ማለት ነው። እና እኔ ወድጄዋለሁ። እንደዚህ ቃሪያን ደግሞ ከተፍ አድርጌ ቃሪያን ከላይ አድርጌበታለሁ። አልጫ ስለሆነ ቃሪያችንን ስንጨምር ያው ለጣዕሙም ለእይታውም ደስ ይላልና እንደዚህ ቃሪያ አድርጌበታለሁ። መጨረሻ ላይ እሳቱን ኦልሞስት አጥፍቻለሁ ማለት ይቻላል። በጣም ቀንሽ የሆነ ያለው እሳቱ፣ ምክንያቱም በጣም ጥብስ ብሎ ስለበሰለ በቅቶታል። አሁን ልናወጣው ነው ማለት ነው። እንደዚህ እንደምታዩት በሚያምር መልኩ ከለሩ ያምራል። ጣዕሙን በጣም ልዩ ነበረ። እኛ እንደዚህ በአማረ ሁኔታ ወደ ገበታ ላቀርበው አዘጋጅቼዋለሁ እኔ እና እኛ በጣም ወደነው ከሌሎች የጾማማ ምግቦች ወጦች ጋር አቅርቤው በጣም ወደነው በልተነዋል፣ ተመግበነዋልና እናንተም እንደዚህ አሳምራችሁ ምስርን ጥብስ አድርጋችሁ ሰርታችሁ የምስር ጥብስ የምስር አልጫ ጥብስ እንድትመገቡ እየጋበዝኳችሁ የዛሬው ቪዲዮ ይሄንን ይመስል ነበር። አብራችሁኝ ስለነበራችሁ ከልብ እያመሰገንኩኝ፣ ያው አዲስ የሆናችሁ ካላችሁ ደግሞ ቻናሌን ሰብስክራይብ ያደረጋችሁ
የቻናሌ ቤተሰብ ሁኑ። የደወል ምልክቱን ብትጫኑ አዲስ የሚለቃቸው ቪዲዮዎች ወደ እናንተ ቶሎ እንዲደርሱ ይሆናሉ ማለት ነው። ይህንን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረግ እንዳትረሱ። ላይክ አድርጉ። ላይክ ስታደርጉ ያው ታበረታቱኛላችሁ ማለት ነውና ላይክ ማድረግ አትርሱ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ።